ሰላም ቃና ዜና ቅምሻ ነው ቃላብ ኃይሉ ነኝ የለቱ አንዋና ዜናዎች የኦሮሞ ዲሞክራሲያዊ ፓርቲ ኦዴፓና የኦሮሞ ነጻነት ግንባር ኦነግ ለሀገሪቱ ልማትና እድገት በአንድ ላይ ለመስራት መስማማታቸው ተገለጸ። የኦሮሚያ ኮሙኒኬሽን ቢሮ በፌስቡክ ገጹ እንዳስታወቀው ሁለቱ ድርጅቶች በኤርትራ የተደረገውን ስምምነት ስራ ላይ ለማዋል ተስማምተዋል። የኦዴፓ ምክትል ሊቀመንበርና የኦሮሚያ ክልል ፕሬዝዳንት ለማ መገርሳ እንዲሁም የኦነግ ሊቀመንበር ዳውድ ኢብሳ ዛሬ በዚህ ጉዳይ መግለጫ ሰጥተዋል። በቀጣይም ለሀገር ጠቃሚ በሆኑ ጉዳዮች ላይ በጋራ ለመስራት የሁለቱ ድርጅቶች አመራር የሆኑት ለማ መገርሳና ዳውድ ኢብሳ በውይይታቸው መስማማታቸውን ቢሮ አስታውቋል። ኦነግ ሀገር ውስጥ ከገባ በኋላ በፌደራል መንግስት ትጥቅ እንዲፈታ ጥያቄ መቅረቡ ይታወሳል። ትላንት በቁጥጥር ስር የዋሉት የብረታ ብረትና ኢንጂነሪንግ ኮርፖሬሽን ቢኢኮ የቀድሞ ዋና ዳይሬክተር ሜጀር ጀነራል ክንፈ ዳኘው ችሎት ቀረቡ። ከቀድሞ ዳይሬክተሩ በተጨማሪ ወንድማቸው ኢሳያስ ዳኘው በፌደራል ከፍተኛ ፍርድ ቤት ልደታ ምድብ 10ኛ ወንጀል ችሎት ቀርበዋል። የቀድሞ የኢትዮ ቴሌኮም ከፍተኛ የስራ ኃላፊ የነበሩት ኢሳያስ ከወንድማቸው ጋር በመመሳጠር ያለአግባብ የድርጅቱን የፓወር ተከላ ስራ ለኮርፖሬሽኑ እንዲሰጥ አድርጓል ሲል ፖሊስ ገልጿል። በዚህም ተገቢ ያልሆነ የሀብት ክምችት እንዳላቸው ማስረጃ አለኝ ሲል ፖሊስ በኢሳያስ ላይ ያለውን ጥርጣሬ ለፍርድ ቤቱ አስረድቷል። ሜጀር ጀነራል ክንፈ ስልጣናቸውን ያለአግባብ ተጠቅመው ካደረጉት የሀገር ሀብት ዘረፋ በተጨማሪ በህግ እንደሚፈለጉ ያወቁ በሁመራ አድርገው ወደ ሱዳን ለመሄድ ከሀገር ሊወጡ ሲሉ መያዛቸውን ፖሊስ አክሏል። ሌሎች የተጠረጠሩባቸውንም ወንጀሎች ዘርዝሮ አስረድቷል። እስካሁን የ20 የምስክር ቃል የክፍያ ሰነዶችና ውሎችን በማስረጃነት መያዙን የገለጸው ፖሊስ በቀጣይ የሚቀሩትን ማስረጃዎች ለማሟላት ተጨማሪ 14 የምርመራ ቀናት እንዲሰጠው ጠይቋል። ሜጀር ጀነራል ክንፈ በበኩላቸው የህግ እውቀት ስለሌለኝ ጠበቃ እንደሚያስፈልገኝ አውቃለሁ፣ ነገር ግን ወራዊ ደሞዝ 4000 ብር ብቻ በመሆኑ መንግስት ጠበቃ ያቆምልኝ ሲሉ ጠይቀዋል። ኢሳያስ ዳኘውም ተመሳሳይ ጥያቄ አቅርበዋል። ሁለቱ ተጠርጣሪዎች ከወራዊ ደሞዛቸው ውጪ ምንም አይነት ገቢ እንደሌላቸውም ለፍርድ ቤቱ በቃለ መሐላ አረጋግጠዋል። ይሁን እንጂ ዛሬ የተከላካይ ጠበቆች ጽህፈት ቤት ዝግ በመሆኑ ነገ በመንግስት ጠበቃ ቆሙላቸው ክርክሩ እንዲቀጥል ተለዋጭ ቀጠሮ ችሎቱ ሰጥቷል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኤርትራ ላይ የጣለው ማዕቀብ አነሳ። እንግሊዝ ማዕቀቡ እንዲነሳ ባቀረበችው ረቂቅ ምክረ ሐሳብ ዙሪያ ዛሬ የተወያየው ምክር ቤት ማዕቀቡ እንዲነሳ በሙሉ ድምጽ ወስኗል። እንደ አውሮፓውያን አቆጣጠር በ2009 ዓ.ም ኤርትራ አልሸባብ ለተባለው የሽብር ቡድን ድጋፍ ትሰጣለች በሚል ምክር ቤቱ የጦር ማዕቀብ እንዲሁም በተወሰኑ ግለሰቦቿ ላይ የጉዞና የንብረት እገዳ እንደጣለባት ይታወሳል። በእንግሊዝ የቀረበው ረቂቅ የውሳኔ ሐሳብ ግን የተባበሩት መንግስታት ድርጅት የክትትል ቡድን ኤርትራ ለአልሸባብ ድጋፍ እንደምትሰጥ የሚያሳይ ተጨባጭ መረጃ ለማግኘቱን ይገልጻል። በተባበሩት መንግስታት ድርጅት የኢትዮጵያ አምባሳደር ታዬ አስከስላሴ የማዕቀቡ መነሳት ከኤርትራ አልፎ ለአፍሪካ ቀንድ ህዝቦች ጥሩ መነሳሳት እንደሚፈጥር ገልጸዋል። ኢትዮጵያና ሶማሊያ ማዕቀቡ እንዲነሳ ጠንካራ ድጋፍ ሲያደርጉ መቆየታቸው ያስታወሱት አምባሳደሩ ጅቡቲ ግን በጉዳዩ ላይ ስጋት እንደነበራት ለኤኤፍፒ ተናግረዋል። ስጋቱ የማይፈታ አይደለም ያሉት አምባሳደሩ የሀገራቱ መሪዎች ጉዳዩን ለመፍታት ፍላጎት እንዳላቸው እናምናለን ብለዋል። እንግሊዝ ለምክር ቤቱ ያቀረበችው ረቂቅ ሀሳብ ከማዕቀቡ መነሳት በተጨማሪ ኤርትራና ጅቡቲ የገቡበትን የድንበር ውዝግብ እንዲፈቱ ይጠይቃል። ኤርትራም ሁለቱ ሀገራት ከአስር ዓመት በፊት በገቡበት ግጭት ምክንያት የጠፉ የጅቡቲ ወታደሮች ዙሪያ መረጃ እንድትሰጥ ረቂቅ ሀሳቡ ይጠይቃል። በፈረንሳይ ጥያቄ መሰረት የጸጥታው ምክር ቤት ኤርትራ ከጅቡቲ ጋር ያላትን ግንኙነት ወደ መደበኛ ሁኔታ ለመመለስ በምታደርገው ጥረት ዙሪያ በየስድስት ወራቱ ሪፖርት ያዳምጣል። በእንግሊዝ የቀረበው ረቂቅ ሀሳብ ከኤርትራ ማዕቀብ በተቃራኒ እንደ አውሮፓውያን አቆጣጠር በ1992 ዓ.ም በሶማሊያ ላይ የጣለው የጦር መሳሪያ ማዕቀብ ግን እንዲቆይም ይጠይቅ ነው።